Elshaddai International Church. Elshaddai Anamakaf Bidarsyan. Zotar Maksanyan Polisat Skasramsat, Yefos Yamiko, Yitarat, Tembitawi Meritana, Yanitkamutakzi. Yeah.
አይሰማኝም አረ ምንም አይሰማም እስሩ እሩጥ ተንቀሳቀስ የለም ሃሌሉያ አንድ ሰው ኢየሱስ ይመልስ ኢየሱስ ሃሌሉያ ኢየሱስ ኢየሱስ ዘረበ ለጌታ ምን ተላላሁ ለጌታ ምን ተላላሁ ጌታ ክብር ክብር ከዛ ተነስና ንርድዬ አሁን እየመጣው አሜን ኢየሱስ ደረሰለት አሜን ሁላችሁም እጃችሁን ዘርግታችሁ ፈውሳችሁን አዘራለሁ ብላችሁ ባርኩት ይሄን ነብይ ባርኩት እግዚአብሔር ሆይ ተባረክ ወሩሽ እግዚአብሔር ተባረክ የሚከባው ሱ ነው የብሁን ከነጂ ወይሳ በቃኛ ሲያቆመን ቆሱ ሲንቀሳቀስ ማይት ነው እንጂ ሉቲ በራ ማነቱ መሶች ይሳላሉ ቆፋዳ አንዳንዶ ታላምን አላችሁ እንጂ እስንገሩ አማናችሁ ሊስተታቆ ፈሳዊ ህወታችሁ ላይ ሽማነት ያረገ ጅረኛ ፎረከ ሰሊከና ፍሰ ዛሬ ከህወታችሁ ላይ ለቆይ ሄደ አረጅለኝ ከሰለረገ ሶስቱ ጣዋመን ይበል አንደበለ ከያመን አጀዱ ያለ ፍራንስ ተራምበክ አቆ ለሰባት አመት ያለ ፍራንስ ተራምበክ አቆ ዛሬ ግን እግዚአብሔር ተረሰለኝ አላውቀው ይገሩ ሳደከ እንደዚህ ሲፈልጋት ታቃለ አላውቀው ዛሬ እግዚአብሔር ተረሰለኝ አሜን አላውቀው ሲጣቀለ ቻንጅራ ባንተ ምክንያት ብዙዎች ወደ ጌታ ይመጣሉ ሰባት ጌታ ሄዱን ደረጎፍታት ነው ብዙዎች ወደ ጌታ ይመጣሉ ባይ ደረጎፍታት ነው ነግራቸው ነግራቸው እንብያሉ ያሉ ሰዎች አሎን ሳን እንደንቄ ከርሳንዲድ ካዳን ኮካና ቱሬ ይፈይነ ኩብቻንቶ እንደይን አናራን ካንከን ናሞኒ ባየን ከገሮ ኢየሱስ ወርስን ኢየሱስ ወርስን ዶናቹ ዋናው ጸሎት ይሄ ነበር አለ ብዙ ሰዎች ምን እንደሚሉ ነው አሁን እግዚአብሔር ተናገረው እንደዚህ ከናኒ ኮይ እንደንገፋ ባንተ ክልት ይላል የቻጅራ ባንተ ብዙዎች ይላሉ ሲነሞኒ ባየን ፈዩ ሰበበከቲ አሬን ባትረዱኝ ማማርኛ እንጫውቹ አሜን በሉ አሜን እስ ኢየሱስ ብሉ ኢየሱስ ዘራመኝ እዚህ ያላችሁ ታምናላችሁ አሁን በሽታችሁ ትቀብራላችሁ የሰባት አመት በሽታ ተቀበረ አሜን በወከለ ጌታ ወከለ ወንድም ጌታ ወከለ ረን የተጋጀራ ለጌታ ክብር ወጨታችሁ ፈርሁሽ ፈውስ ለሰላለም የጠና ይሁን በሉት አይን ለተራራ ምርከና ያጥራ ወጋቶር በጉቱ ሰባት አመት ለቆን አዎ ሰባት አመት ወጋቶር በነረቱ ለዳ ወጋቶር በጣም አሁን ደሞ በጣም ያመኝ ነበር አንዱ ሁለት ወሮና ደረጃ አስቂ ደረጃ ለማከለ ሄዱና ኩባቶር ይጀዳ ከውስጥ አጥንቴ በጣም ዘዋጋይ ነበር እና አሁን የለም ምንም የለም አማውቱ ለንጅሮ ተነጋሞች አጂ እስኪ ክራቹ ወደ ላይ አርግና እንደዚህ አሳየ ሃሌሉያ El Shaddai Alamakaf Peterson, Turkabakanoch, Zotmaxinin Polisats, Kasran Sats.